ሰላም እንደምን አላችሁ? ዛሬ ማሳያችሁ እኔ አፋኝ እንዴት እንደምሰራ ነው። የሚያስፈልጉትን ነገሮች አብረን እናያለን። እኔ አፋኝ ሲያምረኝ እንዴት እንደምሰራ የምችለውን ላካፍላችሁ ብዬ ነው። እዚህ ጋር የተከተፈ ቀይ ሽንኩርት አለኝ። እዚህ ጋር ቃሪያ አለ። እዚህ ጋር ነጭ ሽንኩርት አዘጋጅቻለሁ። እዚህ ጋር ሚጥሚጣ ቂቤ አለ። እዚህ ጋር ያዘጋጀሁት ቂቤ አለ። እንዲሁም የበሬ ስጋ ለአፋኝ የሚሆን የበሬ ስጋ የተከተፈ ስጋ አለ። እዚህ ጋር ደግሞ ያዘጋጀሁት ኮረሪማ፣ ጥቁር አዝሙድና ነጭ አዝሙድ አንድ ላይ የተቀላቀለ አዘጋጅቻለሁ። እንዲሁም ጨው። እነዚህ ነው እንግዲህ አንድ ላይ አርጌ የምሰራው። አሳያችኋለሁ እኔ እንዴት እንደምሰራ። አፋኛችንን ለመስራት የሚያስፈልገን መጥበሻ ነው። እዚህ ጋር መጥበሻ አዘጋጅቻለሁ። ትንሽ ቂቤ ያደርግበታለሁ። በመጀመሪያ ቂቤ ያደርግበታለሁ። ከዛ ሽንኩርቱን ነው የማደርገው። ሽንኩርቱን ትንሽ ጠበስ አደርገዋለሁ። በጣም ያህል ብዙም አይደለም። ሽንኩርቱ እንደዚህ ሆኖልኛል። እንደዚህ ሆኖልኛል። ከዛ ነጭ ሽንኩርቱን ነው የምጨምረው። ነጭ ሽንኩርቱን ከጨመርኩ በኋላ ሁለቱን አንድ ላይ አቀላቅላለሁ ማለት ነው። ነጭ ሽንኩርቱም እንደዛው። አሁን ማረገው ቀጥዬ ቂቤን ነው። የምፈልጉትን ያህል ነው ቂቤ ታረጉት። ያው እኔ ትንሽ እንደዚህ አርጌ እኔንም አቀላቅለዋለሁ። ከዛ ቀደም ያዘጋጀሁትን ነጭ አዝሙድና ጥቁር አዝሙድ እንዲሁም ኮረሪማውን ጨምራለሁ ማለት ነው። እናዋህዳለሁ። እዛ ሚጥሚጣ እንጨምራለሁ። ሚጥሚጣም እንደምትፈልጉት መጠን ልክ ነው፣ እንደ ፍላጎታችሁ። እኔ ለጊዜው 2 የሻይ ማንኪያ ጨምርበታለሁ። ምክንያቱም ቃሪያም ስላለኝ ማለት ነው። ስላዘጋጀው ቃሪያም እንደዚህ አድርጌ አንድ ላይ አቀላቅለዋለሁ። በመቀጠል የምጨምረው ቃሪያዬን ነው። የተከተፈውን ቃሪያ ባና ጨምራለሁ ማለት ነው። እንደዚህ እንዳለ እሳቴን አጥፍቼ ለ1 ደቂቃ እተወዋለሁ ማለት ነው። አንድ ላይ እንዲዋሃድ ያህል። ከዛ ከ1 ደቂቃ በኋላ ተመልሼ መጥቻለሁ። ድጋሜ እሳቴን ሞቅ አረግና ጨው ጨምራለሁ። ሚጥሚጣው ላይ ጨው ስላለው እንዳይበዛብን ተጠንቅቀን ይሄንን እንደዚህ ከተቀላቀለ በኋላ ልክ እንደዚህ ከሆነልን ከጨረስን በኋላ ቅድም የተከተፈውን ስጋ እንጨምራለን ማለት ነው። ይሄንን ማቀላቀል ነው። እሳቴን አጥፍቼዋለሁ እንዲበስል ስለማልፈልግ ማለት ነው። እሳቴን አጥፍቼዋለሁ። እንደዚህ አድርጌ በደንብ አድርጌ አቀላቅለዋለሁ ማለት ነው፣ ሁሉም እስከሚዳረስ ድረስ። በእጅም መቀላቀል ይቻላል። እኔ ግን ያው በጓንት ተጠቀምኩት። እንደ ፍላጎታችሁ ማለት ነው፣ ችግር የለውም በምንም ብቀላቅሉት። ይሄን ይመስላል።
እዛ አቅርቤ ያሳያችኋለሁ። ሽታው ልነግራችሁ አልችልም። እዚህ ጋር ያዘጋጀሁት ጣባ አለ። የሰራሁትን እንዳለ ጣባው ላይ ገለብጠዋለሁ ማለት ነው። እንደዚህ አድርጎ ማቅረብ ነው። ከቤተሰብ ጋር ሊሆን ይችላል፣ ከጓደኛ ጋር ሊሆን ይችላል። ቀለል ያለ ቶሎ የሚደርስ ነገር እንደዚህ ሰርተን መመገብ እንችላለን ማለት ነው። ይሄን ይመስላል። ቅምሼ ላሳያችሁ። ዋው በጣም ነው የሚጣፍጠው። ልነግራችሁ አልችልም ጣዕሙን። ሰርታችሁ ሞክሩት። ከወደዳችሁት ሰብስክራይብ፣ ሼር፣ ኮሜንት፣ ላይክ ማድረግ አትርሱ። እንዲሁም ወደ ለሌሎች እንዲደርስ ሼር ማድረግ አትርሱ። ማበረታታችሁን አትርሱ። አመሰግናለሁ ስለተከታተላችሁኝ። ኮሜንት ለምታረጉኝ ሁሉ አመሰግናለሁ። ሰላም ሁኑ።